ብዙዎቻችን ካምቢዮ ወይም ትራንስሚሽን ሲባል ሰምተን ይሆናል ግን ጥቂቶቻችንን ብዙ የትራንስሚሽን አይነት እንዳሉ የምናውቀው አይሲ ኢንጂን ወይም ነዳጅ የሚጠቀሙ መኪኖች የግድ ትራንስሚሽን ያስፈልጋቸዋል ለዛ ነው የኒኮ ማንዋል ነው የኔ ደግሞ አውቶማቲክ ነው እያልን ለሰዎች የምናወራው ምክንያቱም ትራንስሚሽን ነው የመኪናውን ፍጥነት ከሞተሩ ፍጥነት ጋር የሚያመጣጥንልን ታዲያ ማንዋል መኪና ነው ስንል ምን ማለታችን ነው አውቶማቲክስ ምንድነው ልዩነታቸው ጥቅምና ጉዳታቸውስ መኪኖች ላይ ያሉ ሌሎች የትራንስሚሽን አይነቶች ምን ምንድናቸው እንዴት ነው የሚሰሩት ምን መኪኖች ላይ እነዚህን ትራንስሚሽኖች እናገኛቸዋለን ጥቅምና ጉዳታቸውስ ምንድነው የሚሉትን ነገሮች በዛሬው ቪዲዮ እንመለከታለን ተከታተሉ ከዛ በፊት ለዚህ ቻናል አዲስ ሆናችሁና ስለመኪና ለማወቅ Subscribe ያድርጉ ምንም የመኪና ቪዲዮ እንዳያመልጣችሁ ደግሞ የደውል ምልክቱን ተጫኑ የመኪና ሻጮች ያላችሁ መኪና ላይ መጥቼ ስለመኪናችሁ እንዳወራ እንዲሁም ማንኛውም መኪና ያላችሁ የድሮም ቢሆን አዲስም ቢሆን ብቻ መኪና ይሁን እንጂ ያላችሁበት ድረስ መጥቼ ሪቪው እንድሰጥ ፈቃደኛ ይሆናችሁ በተለይ ደግሞ የሚሸጥ መኪና ያላችሁ ሰዎች ልትሸጡ ያሰባችሁት መኪና ከሆነ ለእናንተም ስለሚጠቅም በዛው እንዳስተዋውቅ ከፈለጋችሁ ዲስክሪፕሽን ላይ በመታገኙት አድራሻ እኔን ማግኘት ትችላላችሁ በጣም ብዙ አይነት ትራንስሚሽን ነው ያሉት ግን መኪና ላይ የሚገኙ 7 አይነት ትራንስሚሽኖችን ነው ዛሬ ማሳያችሁ አንደኛ ማንዋል ትራንስሚሽን በአያቶቻችን ዘመን ሁሉም መኪኖች 3 ፔዳል ነበራቸው ያ ማለት ሁሉም መኪኖች ማንዋል ነበሩ ማንዋል መኪኖች ማንዋል የተባሉበት ማርሹን በሹፌሩ ገዛ ስለሚቀየር ነው ማንዋል ትራንስሚሽን ሲስተም ብዙ ጊሮችና ሻፍቶችን ያካተተ ሲስተም ነው የኢንፑት ሻፍቱ ከሞተሩ ጋር ተገናኝቶ የአውትፑት ሻፍቱ ደግሞ ያለማቋረጥ ከኢንፑት ሻፍቱ ጋር በመገናኘት ነው የሚሰራው ማንዋል ትራንስሚሽን ፍላይዊል ፕሬሸር ፕሌትና ክለች ነው የሚጠቀመው ፍላይዊልና ፕሬሸር ፕሌት ከሞተሩ ጋር የተጣበቁ ሲሆኑ ክለች ወይም ፍሪሲዮን ከሁለቱ መሃል ላይ ነው የሚገኘው ፍሪሲዮኑን ስትረክቱ ፕሬሸር ፕሌቱ እንዲላቀቅ ስለሚያደርግ ያ ማለት ፍሪሲዮኑም ከሞተሩ ጋር እንዲላቀቅ ያደርጋል ያኔ ማርሽ መጨመርም መቀነስም ትችላላችሁ ለዛ ነው ማርሽ ከመቀየራችሁ በፊት መጀመሪያ ፍሪሲዮኑን መርገጥ ያለባችሁ የማንዋል ትራንስሚሽን ጥቅም የመጀመሪያው ለኦፍሮድ በጣም የተሻለ ነው ሁለተኛው ደግሞ የተሻለ ቶርክ ሎድ ማንዋል ላይ ታገኛላችሁ ሌላኛው ደግሞ ማንዋል ትራንስሚሽን ላይ ቶሎ የማይበላሹና ለማደስ ቀላል የሆኑ ትራንስሚሽኖች ናቸው ጉዳቱስ ታዲያ መኪናውን ለመንዳት ትንሽ ከበድ ይላል ከሌሎቹ አንጻር ማርሽ የምትቀይሩበትን አርፒኤም ለማወቅም ትንሽ ጊዜ ይፈጃል እነዚህን መኪኖች በምትነዱበት ጊዜ ተጨማሪ ጥረት ከእናንተ ይፈልጋሉ በማንዋል ትራንስሚሽን ብቻ የሚገኙ መኪኖች ልክ እንደ ዶጅ ቫይፐር ሚትስቡሺ ላንሰር ፖርሽ ኬይማን ጂቲ4 ፖርሽ ቦክስተር ፎርድ ፎከስ አሬስ ፎርድ ፎከስ ኤስቲ ፊስታ ፖርሽ 911 እና ሼቪ ካማሮ ያሉ መኪኖች ናቸው ሁለተኛ ኢንተለጀንት ማንዋል ትራንስሚሽን ወይም አይኤምቲ ይህ ትራንስሚሽን ማርሹ ከማንዋል ጋር ተመሳሳይ ነው ግን ልዩነቱ ሁለት ፔዳል ብቻ ነው ያለው የፍሪሲዮን ፔዳል የለውም መቅደም ስትፈልጉና ቁልቁለት ስትወርዱ ልክ እንደ ማንዋል መቆጣጠር ስለምትችሉ ለመንዳት ቀላል ያደርጋቸዋል አይኤምቲ ትራንስሚሽን ላይ ማርሹን ለመቀየር የግድ እግራችሁን ከነዳጅ ፔዳል ላይ ማንሳት አይጠበቅባችሁ ግን አንስታችሁ ብትቀይሩ የተሻለ ነው ምክንያቱም አነዳዳችሁን የተሻለ ያደርገዋል አይኤምቲ ላይ ራሳችሁ ናችሁ ማርሽ የምትቀይሩት እና የነዳጅ ፍጆታውም የሚወሰነው ልክ እንደ ማንዋል መኪኖች በአነዳዳችሁ ነው የአይኤምቲ ትራንስሚሽን ጥቅም ምንድን ነው አይኤምቲ ላይ ራሳችሁ ናችሁ የምትፈልጉትን ማርሽ የምትመርጡት ልክ እንደ አውቶማቲክ መኪኖች ሶፍትዌር አይደለም ማርሹን የሚመርጥላችሁ ዋጋው ከማንዋል ትራንስሚሽን ጋር በጣም ተቀራራቢ ነው አይኤምቲ ላይ ማንዋል ቢሆንም ግን ከፍሪሲዮን ተገላግላችኋል በተለይ ለከተማ ውስጥ አነዳድ ጉዳቱስ ታዲያ ማርሽ ስትቀይሩ እንደ ሌሎቹ የማስታወቅ ባህሪ አለው አይኤምቲ ትራንስሚሽን የሚጠቀሙ መኪኖች በጥቂቱ ሃይንዳይ ቬኑ ኪያ ሶኔት እና ሃይንዳይ አይ20 መኪኖች ናቸው ሶስተኛ አውቶሜትድ ማንዋል ትራንስሚሽን ወይም ኤምቲ ኤምቲ የተሻሻለ ማንዋል ትራንስሚሽን ነው ይህም ልክ እንደ ኤምቲ በአክቹዌተር ነው የሚሰራው የፍሪሲዮን ፔዳል የለው ከኤምቲ የሚለየው ግን እዚህ ላይ ማርሽ የሚቀይረው በራሱ ነው ኤምቲ ትራንስሚሽን የሚጠቀመው ሃይድሮሊክ እና ኢሲዩ ነው ምክንያቱም ማርሹን የሚቀይረው ኢሲዩ ከኮምፒውተር ጋር ተገናኝቶ ስለሆነ የኤምቲ ትራንስሚሽን ጥቅም የመጀመሪያው ፍሪሲዮን ፔዳል ስለሌለው ቀላል ያደርጓል ከዛ በተጨማሪ ከአውቶማቲክ ትራንስሚሽን የተሻለ ነዳጅ ይቆጥባል
እንዳማራጭ በማንዋልም ስለሚገኝ ማርሽ እየቀየርኩ መንዳት ፈልጋለሁ ካላችሁም ትችላላችሁ። ታዲያ ጉዳቱስ ምንድን ነው? መጀመሪያ ሴት የተደረገለት አርፒኤም ስላለው ለመደረብ ስታስቡ ማርሹን ሊቀየር ይችላል። ይህም አደጋ ሊያደርስ ይችላል። AMT ሳፋ ያለ ቦታ ይፈልጋል እና ከማንዋል ትራንስሚሽንም ከበድ ይላል። AMT ትራንስሚሽን የሚጠቀሙ መኪኖች በጥቂቱ ሱዙኪ አልቶ፣ ሴላሪዮ እና ቮልስዋገን ፖሎ መኪኖች ናቸው። አራተኛ፣ አውቶማቲክ ትራንስሚሽን። አውቶማቲክ ትራንስሚሽን ብዙ ስፒድ ያለው ትራንስሚሽን ሲሆን በኖርማል ኮንዲሽን ላይ ሹፌሩ ምንም አይነት የማርሽ ለውጥ አያደርግም። አውቶማቲክ ትራንስሚሽን ፕላኔታሪ ጊር ሴት ሃይድሮሊክ ኮንትሮል ወይም የሃይድሮሊክ መቆጣጠሪያ እና ቶርክ ኮንቨርተር ነው ያለው። እንዴት ነው የሚሰራው ብለን በምናይበት ጊዜ ሞተሩ ከቶርክ ኮንቨርተር ከጊር ሲስተም እና ከትራንስሚሽኑ ጋር የተገናኘ ነው። ቶርክ ኮንቨርተሩ ለአውቶማቲክ ትራንስሚሽን በጣም ወሳኙ ነገር ነው። ቶርክ ኮንቨርተር ውስጥ አብዛኞቹ ፓርቶች ከፊትና ከጀርባ ሆነው ነው የሚሰሩት። ከዛ ውጨኛው ክፍል ፍላይዊሉን በማሽከርከር እሱ ደግሞ ሞተሩን ከዛ አጠቃላይ ሲስተሙ እንዲሰራ ያደርጋል። ማሽከርከሩ ፓምፕ ውስጥ ያለውን ፍሉድ በጣም በፍጥነት እንዲሽከረከር ያደርጋል። ፍሉዱም ተርባይኑን እንዲሽከረከር ያደርጋል። ፍሉዱ በሁለቱም ክፍሎች ይሰራጫል። መሃል ላይ ስቴተር የሚባል ፓርት አለ። ሁለቱንም የሚለይ ፓርት ነው። ተርባይኑ ከሻፍቱ ጋር፣ ሻፍቱ ደግሞ ከአጠቃላይ ሲስተሙ ጋር የተገናኘ ነው። የአውቶማቲክ ትራንስሚሽን ጥቅም ምንድን ነው? አንደኛ ለመጠቀም በጣም አመቺና ቀላል፣ በጣም ስሙዝ የሆነ ራይድም ይሰጣቸዋል። ሌላኛው አውቶማቲክ ትራንስሚሽን ከማኑዋል ትራንስሚሽን የበለጠ ጉልበት አለው። ጉዳቱ ስታዲያ? ጉዳቱ ደግሞ በጣም ኮምፕሌክስ ሲስተም ነው ያለው እና ሜንቴን ለማድረግም ከማኑዋል ትራንስሚሽን አንጻር ውድ ነው። ይህንን ትራንስሚሽን አብዛኞቹ መኪኖች ላይ ታገኛላችሁ። አውቶማቲክ መኪና የምትነዱ ከሆነ መደረግ የሌለባቸውን ነገሮች በቪዲዮ ስላለ በቀኝ በኩል ከላይ አይ የምትሉ አነቅታችሁ ታገኛላችሁ። አምስተኛ፣ ኮንቲኒየስ ቫሪያብል ትራንስሚሽን ወይም ሲቪቲ። ይህ በፑሊ የሚሰራ ትራንስሚሽን ነው። በብዛት ትንንሽ ሞተሮችን ለሚጠቀሙ ትናንሽ መኪኖች ነው የሚሆነው። ከቅርብ ጊዜ ወዲህ ደግሞ በሃይብሪድ መኪኖች ላይ በብዛት እየተጠቀሙ ይገኛሉ። ሲቪቲ የሚጠቀመው ሁለት ፑሊና ቤልት ነው። ጊር አይጠቀምም። ይህም ከአውቶማቲክም የተሻለ ስሙዝ የሆነ አነዳድ እንዲኖረው ያደርጋል። የጊር ሬሾውን ለመቀየር የሚጠቀመው የድራይቭ ፑሊ ዲያሜትሩን በማስተካከል ነው። ያ ከሞተሩ ቶርክ ተቀብሎ ለጎማዎቹ ያደርሳል። የፑሊዎቹ ስፋት የሚወሰነው በሚፈለገው ፓወር መጠን ነው። አንዱ ትልቅ በሆነ ቁጥር ሌላኛው እያነሰ ይመጣል። እነዚህ ትራንስሚሽኖች በብዛት የጃፓን መኪኖች ላይ ታገኟቸዋላችሁ። ቶዮታ፣ ኒሳን እና እንደ ሆንዳ ያሉ መኪኖች ላይ። የሲቪቲ ጥቅም ምንድን ነው? ዋናውና የመጀመሪያው በጣም ነዳጅ ቆጣቢ ነው። ሌላኛው በጣም ቀላልና ለማምረትም ርካሽ ነው። ሲነዳም በጣም ስሙዝ የሆነ ራይድ ነው ያለው። ታዲያ ጉዳቱስ? ለኦፍሮድ የማይሆን ትራንስሚሽን ነው። ሰምታችሁኛል፣ ለኦፍሮድ የማይሆን ትራንስሚሽን ነው። እዚህ ላይ ኢንጂን ብሬኪንግ የለው፣ ማኑዋል መኪኖች ላይ ግን አለ። ሌላኛው ነዳጅ ስትረግጡ ቶሎ አይሄድም፣ ትንሽ ይዘገያል። ከዛ በተጨማሪ ደግሞ ኒሳን ከ2008 እስከ 2017 ያወጣቸው መኪኖች ላይ በዚህ ትራንስሚሽን ብዙ ችግር ነበረባቸው። ኳሽኳይ፣ ኤክስትሬል፣ ማክሲማ፣ አልቲማ፣ ሙራኖ፣ ጁክ እና ሌሎችም ሞዴላቸው ላይ በጣም ብዙ የትራንስሚሽን ችግር ነበረባቸው። ምንም እንኳ ርካሽ ቢሆንም ሲሰሩ፣ ትራንስሚሽኑ ሲበላሽ ግን ፓርቶቹን ለመቀየር ውድ ነው። ስድስተኛ፣ ሴሚ አውቶማቲክ ትራንስሚሽን። ሴሚ አውቶማቲክ ትራንስሚሽን ባለ ብዙ ስፒድ ትራንስሚሽን ነው። በአውቶማቲክም በማኑዋልም ማሽከርከር ይቻላል። በሞተሩ ምክንያት የተፈጠረውን ካይኔቲክ ኢነርጂ መኪናውን እንዲሄድ ያደርገዋል። ጊር ሬሾ ደግሞ ፍጥነቱን ይቆጣጠራል። ሴሚ አውቶማቲክ ላይ የፍሪሲዮን ፔዳል የለው። ሲፒዩ እና ሴንሰሮቹ ናቸው ፍሪሲዮኑን የሚቆጣጠሩት። ሴሚ አውቶማቲክ ለመንዳት በጣም ቀላል ነው። እነዚህን ትራንስሚሽኖች የምናገኘው በብዛት ሃይንዳይ መኪኖች ላይ። የሴሚ አውቶማቲክ ትራንስሚሽን ጥቅም ይሄ እንደ ሲቪቲ ላግ የለውም፣ ስለዚህ ፈጣን ነው። ቶሎ ቶሎ ማርሽ መቀየር ትችላላችሁ በማኑዋሉም ላይ አድርጋችሁ። ታዲያ ጉዳቱስ? በጣም ውስብስብ ሲስተም ነው ያለው፣ ለመበላሸትም ፈጣን ነው። ከዛ እነዚህን ትራንስሚሽኖች ለመጠገም በጣም ውድ ነው፣ ስለዚህ በየጊዜው ከማስጠገን መቀየሩ የተሻለ ነው። ሰባተኛና የመጨረሻው ዱዋል ክለች ትራንስሚሽን ወይም ዲሲቲ ነው። ይህ ትራንስሚሽን ከሌሎቹ ትንሽ ለየት ይላል። ከስሙ እንደምንረዳው ሁለት ክለች ነው ያለው፣ ለኢቨን እና ለኦድ ጊሮች። ዲዛይኑ ሁለት የተለያዩ ማኑዋል ትራንስሚሽኖች ጋር ይመሳሰላል።
ልዩነቱ ሁለቱም ክለች ባንድ ሃውሲንግ ውስጥ ነው የሚገኙት። የሚሰሩትም እንደ አንድ ቃ ይህ ትራንስሚሽን በአውቶማቲክም በማንዋልም ይሰራል። ማንዋል ከሆነ ግን በሹፌሩ ማርሽ መቀየር ይፈልጋል። ማንዋል ግን ሲባል ማርሹ መሀል ላይ ሳይሆን ከመሪው ጀርባ ነው ያለው። እንደዚህ አይነት ማርሾች ፓድል ሺፍት ይባላሉ። የዲሲቲ ጥቅም ምንድን ነው ብለን ስናይ እነዚህ ትራንስሚሽን የተሻለ የነዳጅ ፍጆታ እና ፐርፎርማንስ አላቸው ከአውቶማቲክ ትራንስሚሽን አንጻር። ማርሽ ሲቀይር በጣም አኪሬት ስለሆነ እነዚህን በብዛት የምታገኙት የውድድር መኪኖች እና የስፖርት መኪኖች ላይ ነው። ጉዳታቸውስ ታዲያ? በጣም ውድ ናቸው። ለማደስም ብዙ ገንዘብ ያስወጣሉ። በጣም አነስ ባለ ፍጥነት ሲነዱ የመርገፍገፍ ባህሪ አላቸው። ለዛ ነው የሚሞቁት። ይህም ለከተማ ውስጥ ተመራጭ አያደርጋቸው፣ ምክንያቱም በየጊዜው ሲሞቅ እድሳት ያስፈልጋቸዋል። ዋጋው ደግሞ በዛ ላይ ብዙ ነው። በተለይ እዚህ ላይ ሃይንዳይ ቱሶን ከአውሮፓ የሚመጡት ላይ ዲሲቲ ስለሆኑ ይህንን አስተውያለሁ። ሃይንዳይ ቱሶን ይሞቃል የሚባልበት ምክንያት የገባችሁ ይመስለኛል። በአጠቃላይ እነዚህ ሁሉም መኪኖች ላይ የሚገኙ ትራንስሚሽኖች ባይሆኑም ግን በደንብ የሚታወቁ መኪኖች ላይ የሚገኙ ትራንስሚሽኖች እነዚህ ናቸው። በትንሹም ቢሆን የሆነ ነገር እንዳገኛችሁ ተስፋ አደርጋለሁ። እስኪ ኮሜንት ላይ ሀሳብ አስተያየትና ጥያቄ ካላችሁ አስቀምጡልኝ። በተቻለ መጠን የሁላችሁንም ለመመለስ ሞክራለሁ። ቪዲዮን ከወደዳችሁት ላይክ ማድረግ እንዳትረሱ። መኪና ለሚወዱ ጓደኞቻችሁ፣ ቤተሰቦቻችሁ ሼር አድርጉላቸው። ሰብስክራይብ ማድረግ እንዳትረሱ። አዳዲስ ቪዲዮ እንዳያመልጣችሁ የደወል ምልክቱን ተጫኑ። በቀጣይ በአዲስ ቪዲዮ እስከምንገናኝ በዚሁ ሰናበታችኋለሁ። መልካም ጊዜ።